ሰላም ጠና ይስጥልኝ ውድ ውድ አብሬሎች ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም ሁሉ መልካም ሁሉ ፒስ። እኔ እግዚአብሔር ተመሰገነን በጣም ደህና ነኝ። ጉንፋን ቢይዘኝም አድሜ ለኑቲ ጉድ ሰርቶኛል። ወይ ሙዚቃ ታናፊ አረ ኑቲ ደሞ ዛሬ መበጠት ጀምራል። አንተ ጉንፋንን ይዘውታል። አረ እግዚአብሔር ዳዘራ ቪዲዮ የሰራ ነው ታዲያ ታመናል። በመድኃኒት ያለነው የመረ የመረ ነው ማለት ነው። ንፍጣቡላ አረገልኩ መድኃኒቶች ካሉ እስቲ ኮመንት ላይ አስቀምጡልኝ። እሱ ምን ያዝልኛል መሰላችሁ? አርቪል ዋጥ ምን አለ ደሞ ሌላ የሚያስጠላህን ነገር አረግ። ውሃ መጠጣት ጋስጠላህ ዶክተርና እንጋፋም። ያው እሱ ሚለኝን ያደረኩ ነው። ብቻ ተዘር ያለው ለነገራችሁ አልችልም። ተናንተና የነበርኩበት ሙድ ተውት። ብቻ ኮመንት ላይ ተጠብቃሉ መድኃኒቶች ሞክራቸዋለሁ ቶሎ ለመዳን። እናንተ ጋር እንዴት ነው? ሳምንቱ እንዴት ያለፈ ነው? ሁሌ እንደምላችሁ በእያላችሁበት አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተ ዘና ፈታ ለማድረግ ነው እዚህ ጋር የመጣሁት። ዘና ፈታ ለማለት ሞክሩ። እኔ እምቢ ሊልኝ ይችላል ሳቅ ምናምን ሊያስለኝ ስለሚችል ማለት ነው። ብቻ አብረን ዘና ፈታ እንላለን። ያው ቪዲዮአችንን ከመጀመራችን በፊት ላይክ አርጉኝ ፈልጌው ነው። እንዲሁም አዲስ የሆናችሁ ካላችሁ ፕሊዝ ሰብስክራይብ ፕሊዝ ሰከርፈራት እና የዚህ ቤተሰብ አካል ናችሁ ይህን ቻናል ተቀላቅላችሁ ዘና ፈታ በሉልኝ። ቪዲዮቼ ላይ ማስተያየት ጥያቄ ካላችሁ ኮመንት ላይ ጻፉልኝ። እንዲሁም የቴንክስ ጊፍት መስጠት ይቻላል ለምታረጉልኝ ነገር በጠቅላላ ከልብ አመሰግናለሁ። ያው በመጀመሪያም በባለፈው ቪዲዮ ላይ ጥያቄ ጠይቂያችሁ ነበረ። ነፍ ኮመንት ላይ ገባው እንደዚህ ገብቶ አቅም ወደ 1520 ሰው በዱፕሊኬት ድጌ የምትሞክሩ ሰዎች ምናን ሪሙቭ ሆኖ ነው ይሄ። ሲዛሪ አሸናፊ ማን ነው? ኢዮብ ኤም እቴጌ ጣይቱ ሆቴል ብሏል። በትክክል መልሶታል። ኢዮባ ኮሜንት ሪፕላይ አድርጊልኝና ሽልማት ሲኑ ሳጂ። የዛሬው ጥያቄ ደግሞ ይሄን ነው። ሁላችሁም ተሳተፉ፣ ኮሜንት ላይ መልሳችሁን ጻፉልኝ። መዝናናት ትፈልጋላችሁ? ድሮ ልጅ ያለሽ ምን መሆን ነበር የምትፈልጊው? አይሮፕላን መንዳት ነበር የፈለኩት። እሺ ከዛ ሁሉንም እየቀያየርኩ ሀሳብ መጣ። ከዛውን ደግሞ አኪም እንዴት ሀሳብሽን ቀየርሽ? ሲቀያየር ሀሳቤ በጣም ነው የምጨነቀው። የአምስት ዓመት ካስሮ ልጅ ደግሞ ይጨነቃል እንዴ? ያው እኔ ለሁሉም ነገር እንትን ስለምል ነው። ለዛ ነው እንጂማ ምን ስለምትይ ነው? ለሁሉም ነገር በእናትሽ ለሁሉም አይ በመንፈሳ እኔ ወደፊት ሲመጣብኝ ይቅርታ፣ እኔ ደግሞ በሀሳቤ የመጣብኝ ነው። ግን ትጨነቂያለሽ? ብዙ ጊዜ ለምጨነቀው ትንሽ ትንሽ ቀን። ስለምን ደም ትጨነቂ? ለሀሳብ ሲመጣብኝ በጣም ነው የምጨነቀው። አዎ እንዴ ምን አይነት ሀሳብ ነው ብዙ ጊዜ የሚመጣው? ይኸውልህ አንተ ትጨነቃለህ ካደለ እንዴ በጣም ከዛ ይከፋል አይደለ? እኔ ልክ እንደዛ ማለት ነው። እሺ ለራስ ይጠፋል ወድን በቃ አይደለ? እንደዛ ነው። ልክ ይከፋሻል ለራስ ይጠፋል? አዎ ከዛ ውጪ ወጥቼ እጫወታለሁ። እኔ ከየት ነው የሚያመጣቸው እነዚህ ማርጊቶች? ብቻ ድግበይልኝ ፈጣሪ ያሰብሽውን ያሳካልሽ። ከፌስቡክ ላይ ወንድማችን ተመርቋል። እንኳን ደስ አለ ብሮ። ወረቀት ጽፉን እና ያለን የሚገርም ግጥም ነው ያዘጋጀው። ጎኔም ጎኔ ነው፣ ሽንጤም ሽንጤ ነው፣ መደሰቼ ቀኝ እጄ ነው። ዋት አሬ ለያል ዋት። ከዛ ደግሞ ጄሪ ላፍ ጠይቃለች፣ የወንድ ልጅ ድንግልና እንዴት ሊታወቅ ይችላል ብላለች። ከዛ ለምለም ለምለም ጎበዝ ነሽ መልሳሻል። ቦታውን ስቶን ብርትሽን ሲያጫውትልሽ ዋት። ፌስቡክ ሌላ ታሪክ ከፖስቱ ኮሜንቱ ላይ ነው። በቃ የትም የሌሉ ሰዎቹ ከየት ነው የሚያመጧቸው እነዚህን ሀሳቦች ኮሜንት ላይ መጻፍ? እኔ እኮ ትለያላችሁ፣ እኔ ሳላ ጨፍጭምላችሁ አላልፍም። ዋት ማነው? እኔ ነኝ። ማነው?
ትችላላችሁ። ምን ማረግ ይቻላል? ዩኒክ ነው። ምን ካላጨበጨብን ለእናንተ ምን የሆነ ጊፍት በሰጣችሁ ደስ ይለኛል። ታዝናኑናላችሁ። ተቃራኒ የሆኑ ነገሮችን በማድረግ አስባችሁታል? እንዲህ ጉንፋን ይዞኝ እንዲህ ካሳቁኝ በሰማ ሙቀት ሊገለኝ ነው። ውሻ አመት መቶ ሰዎች እግዚአብሔር ድንጋይ አንስቶ የምታችሁ እውነቷን እኮ ውሻ ስታይ መንገድ ላይ ሀይቡች ይባላል እንጂ በድንጋይ ሀይቡች ይባላል እንዴ? የትም የሌለ ነገር ውሻ እኮ ኖረ ከተባለ ረጅም ዓመት ኖረ ከተባለ 15 ዓመት ነው የሚኖሩ። የቲኔጀር ትማታለ እንዴ? በ40 ዓመት አንተ አታፍርም እንዴ? የውሻ እድሜ በሰው ሲተረጎም ራሱ ትልቅ ናቸው። ነው 70 ዓመቱ ነው የአንድ 15 ዓመት ውሻ በሰው 70 ዓመቱ ነው ይባል ራሱ። የአዞንት ስትማት አይደብርም እንዴ? ከዛ ደግሞ አለፍ ብሎ ሄዶ አጥር ስር ይሸናል። አንተ እኮ ነው ውሻው መመታት ያለብን። የረብ ውሻ ይመጣ። ባለፈው ገሎን ነበረ በበሬው፣ ዛሬ ደግሞ በውሻው ተከስቷል። እይተው ይመቸኛል ብያቸዋል። እና ስለ በሬ አውርተን ሳንጨርስ የተመቸኝ ቪዲዮ ደግሞ ጃጃ በሬው በሬ አመለጠ ያሸዋል ገና ገና። የሚገርም ሚም ነው። የማሽቃበጥ ሌቭላችን ከፍ ማለቱን ያወቅኩት መቼ እንደሆን ታውቃላችሁ? አንዱ ጀለሴ ምን አለ፣ የሆነችው አመታ ወይኔ ግዴታ ነኝ ያው ፔሪድ ላይ ነኝ እና በጣም እየቆረጠ ነኝ ስትለው፣ አይዞሽ ህመሙን አውቀዋለሁ አላለ? ብራዘር አታሽቃብጥ። ኧረ በስመ አብ። አንዱ እንደዚህ አይነት ጀለሶች አሉ። የምር ነው የምልህ። እንዲህ ምንም ከዚህ በፊት የሆነ ነገር እያወራችሁ ባለፈው እኔም ምናምን ብሎ የሚያወራችሁ ሰው ማለት ነው። እና በእንደዚህ አይነት ሰዓት ላይ የማይሆን ነገር ነው። እና ብሮ አቀባጠር ስለ ማንቸስተር በቃ ሜንሽን እያደረጋችሁ ሊገሉ ጉንፋኑ እዚህ ሊገለኝ ነው። እናንተ ደግሞ ስለ ማንቸስተር ሚም ትልኩልኝ አላችሁ። እስቲ ሰራልላቸው ይላል መላጣው ላንቺ ነው ማ። ወይኔ የማንም መቀለጃውኝ ይልቅር። ከተኛችሁበት ተነሱ ተነሱ። ምንድን ነው አንድ ጎል እንኳን እኔ ላግባ። እስቲ ተነሱ ተነሱ፣ አንድ ጎል ላግባ። ሙርቲ ይዛለ እንዴ? እኔ እዚህ መቀለጃ አድርገውኛል። አንድ ጎል ምናን ይላል? ወራዳ ነህ ማጉዌር ወራዳ። ዛሬ አንድ ጎል እንኳን ሳላገባ። ወይኔ የቁመት ያለ አረ ቁመት። ወይኔ ቅሌት። የማንም መቀለጃ ልሁን? የመረ ነው። እንዲህ ነው እንዲህ እንዲህ ማሰብ አለባቸው። ግን የማንም መቀለጃ አድርጋችሁ ነው ደሞን ከሊቪ ጋር ነው አሉ። ሜንሽን እንዳታደርጉ የቀዳሜ በቃ ከዚህ አመኛለሁ። ሊቨርፑል ያሸንፋል። እሺ የሴቶች ሱሪ ላይ ያለው ዚፕ ለምን ይጠቅማል? እሱ የሴት እቃ ለመክደን ነው። ሱሪ ላይ ያለ ዚፕ ለምን ይጠቅማል? ለንፋስ። ምንድን ያልከው? ለንፋስ ለነፋስ ነው የሚጠቅመው ዚፑ? ወይም ለማስገባት ወይም ለማውጣት። ላጤ በእንግሊዘኛ ምን ማለት ነው? ወንደ ላጤ ምንድነው? ኢንግሊሽ። እሺ ላጤ በእንግሊዘኛ ምን ማለት ነው? ላጤ። Hey, y'all come look at this. ወንበዴ አረት ይችላልላችሁ። ሌላ ታሪክ አይደላችሁ እንዴ? መንገድ ላይ ጥያቄ ቲ ቲክቶክ ላይቭ ሌላ ታሪክ ውስጥ እየገቡ ነው። ቅጣት ትጠላለ። ዮኒ ማኛ አልተቻለም በቃ። እዮዳብ ላይ ፎግሮ ሊሞትም ጎዮዳ አንጫጫቸው ጎዮዳ አንጫጫቸው። እኛ ምን አገባ ቢከፋቸው ምን አገባ ቢከፋቸው። ደግሞ ትታዘባለች ትላለህ። አምቡላንስ ጀለስ ዩዳሜ ምን አገኘ ወንድም አለ ምን አገኘ። ጫማህን ሳ ለማነው ለማነ ያስረከብከው? ሰንሰለቱ የማነ የሆነው? ነገ እንግዲህ እግዚአብሔር ይድረስልኝ። ተውኮታል ልጨምናት ነገሩ በነ ዮኒ ማኛ ብቻ አላበቃም፣ ቀጥሏል። ወዳበዝነ ቢልዲንግ ተናይት። አቤት ምን አይነት ጠንቋይ ነው ደግሞ ዛሬ መጣብኝ። ጫላም ነው በእናትሽ። ማን ነው በእናትሽ? እውነትም ጠንቋይ። ምን አቅለታለሁ? እዮዳብ መሰለኛ ነው ስሙ። ምድረ ቀናተኛ፣ ተሳዳቢ፣ ባለጌ በቲክቶክ ላይ ቁጭ ብለ ስትሻፍድ ቂጣ አሳይኝ። ምን አሳይኝ? ቂጣ አሳይኝ። ይኸው አንቺ ምን እያደረግሽ
ነው ምን አጥታም ነኝ እሺ ስራ ምንድነው? ሰራይማ ከሰኞስ ካር እስቴት ላይ ሎተሪ ነው ማዞ። ራሜ ደግሞ እጭን ነው ማዞ። ወን ደግሞ በቃላት ዞር ባል ማለት ነው። ባሉ ይመቻቹ። አየውራብ ነኝ ላይት ገብቼ ታብታብ ልበል። በራሷ ፊልም ተመታለች። እኔ ታብታብ አለል ምናን ብላ ሰከሳ ምናም እንዲሁም እየጨለለ ነው ልጁ። እንደዚህ ተሰራበት ደግሞ አስቡት። ከባድ ነው። ኢመቤቲን እየተቀጣሽ ቆ አይደለም አንቺ በየዚህ ሳሙና ጥበልኩሽ። ደና አርጌ መጠመጥኩልህ። ሰምነ ይመጣምታል ደስሳኝ ደሞ ታምራለሽ እኮ በጣም ወላይ በደል ቻርጅ ሰክቼ ነው ያወራው ያለው ሰው መኝታ ላይ ሄጂ እስቲ ያለውን ቦታውን አሳይኝ ያለሽበት ታውላ ላሳይ ካልችልም ታውልተኛ ማርያም ማርያምን በይ እውነት እሱን ሳሚው ካልከኝ እቀጣልሃለሁ አሁን እሱን ጥብለት ወይ ለታሪ ተቀጣጣው መድገም አቃተ እሱን ጥብለት ምን ሳሙና አለው እንዴ እሱ ነገሩ የኔ ፊት ላይ ያለው ኦይል ማለት ነው የኢትዮጵያን ኦይል ክራይሲስ እንትን ይላል ብለዋል ግን የኔ ያልጸባረቀ እየመጣ ነው ወይስ ምንድነው ሚስጥሩ አልገባኝም እየተላለፈብኝ እኮ ነው ካንቺ ትራንስፈር ያረክሽብኝ ጋባኝ ያሱን ነበር ጥያቄ በቃ ድሩም ከባጠረው አንዷ ባለፈው መጣችና የኢትዮጵያ ንስ ወተት ቦታት ነው ማረገው የኔ ጡት ወተት ሙሉ አዲስ አበባን ያጣዋል አዲሳውን ብቻ ሙሉ ኢትዮጵያ ማጥዋት የሚችል ጡት ነው ያለኝ አይ ነው ላችን በየቤታችን ሊደርሰን ነው ስነ ቅባት ነበር ችግራችን ደግሞ ያው ወዛ ምንድነው ያለው ለምሳሌ እሷ ደግሞ ወዜ ለመለው ኢትዮጵያ ነው ያለች ነው ምን ትላላችሁ እሺ ኮሜንት you guys oh my god watch this i'm so cute ምንድነው ምትዩ ወላንሳ ቢላክሱ ማይ አልተቻልክ ድረት ዝላቸው ለዳናይት ስም ወላንሳ ነበር ሲባል ወንካረኛ ይጋ ወላንሳ ሺ ወይደርሷል አጣና አልባመቱ ወራ እንደምን ሰነበቱ የምን አባባመት ነው አንተ ተናንተና መታል ነበር እንዴ ወንድም የተላንተና ሰንሰጠ ነበር ወይ የተሰባ አገልግሉ ነው ዛሬ ግን የገል ነው ሰጠው ወገሌ ነው ሰራው ዛሬ እናው ያው የትልም መጣው ብቻ ነው ያው የምትልል አይደል የዛሬው ገባ ብሩ የተፈለገው ለቤት ክራይ ነውና በገሌ ነው ዛሬ የምሰራው አሃ ጭራሽ የቤት ክራይ የምትከፍለው በውየው የብር ነው ማለት ነው አሬም መቻ ጠፍቶ አው ይው ላሁን አሰራሪ ማለት ነው በገሌ ስንሰራ አሰራራችን ይወፋፋ ይወለዱ ይፋፋ ምናምን ነገር የለውም የዚህ ቤት ጌታ ጠንበላል ምናምን እሱን ያከተተም ቀጥታ በሙገሳ ነው በሙገሳ ደግሞ 50 ብር አሃ ጭራሽ ታሪፎ ተወለታል አቆ አንተ ነህ እንዴ መናገር ያለብህ ዝም ብር እንደምሰጥ እና ድሮስ አንተ ልትወሰንልኝ ነው ስንት እንደምሰጥ ምን አይነት ነው በእናት አሁንም ለኔ ዝም ብለህ አዳምጥ የሚገርም ሙገሳ ነው ማለት ነው በአንድ ሙገሳ 50 ብር ነው ልገባው ነው እሺ እንዳረብሽ አሎ ወረቤት የሚያቀጥል ሙገሳ ነው ፈልግ ቸገር የለውም አሁን ዝም ብለህ አዳምጠኝውል እዚህ ማዶ አንድ ሙገሳ እዛ ማዶ አንድ ሙገሳ የዚህ ቤት ጌታ ስምማን ስሜ ከበደ አብዲሳ እንዴ ይገጥማል አንደው የዚህ ቤት ጌታ ከበደ አብዲሳ እንዴ አንተ ማለት እንዴ መልስስ ምን ነገር ይምበታል ወስልኝ አይደለም ብራዘር ይሄ ማለት ነው እንትነ ኢንትሮ ነው ገባሽ አይደለም መግቢያው ነው እየገባውስ ነው ገና ሙገሳው ደሞ ቀጣይ ይከተል አረ አፍት ነው እንጂ ምን ሆነ ነው ጎረቤት እንዲሰማ አርገ ደብለቅ አርገ አሪፍ ሙገሳ እንጂ አያሳስብም ይውል አዳል እዚህ ማዶ ኪሎ ስጋ እዛ ማዶ ኪሎ ስጋ የዚህ በጌታ ብራኑ ነጋ አረ ጉድ ያስጨርሰኝ ነው እንዴ አንተስ ወይ ብራኑ ነጋ ጭራሽ ብራኑ ነጋ አረ ብራዘር ምን ሆነ ነው ተረጋጋ በለው ግጠመ ገጥማለሁ እገጥመዋል ይላል እንዴ ግጣመን ያሳጣል ታጨርሰኝ ነው እንዴ ብራኑ ነጋ ጭራሽ አሁን በእናትህ ዝም ብለህ መለውን ወረድሽ አረ አንተ ሰውዬ ወደዛ ይደልኝ በእናትህ እንዴ ደሞ ቤት ውስጥ ጥሬ ብር ያዘ ማንንም ሰው ይል አረ ያሳስብ ሞባይል ባንኪንግ ምን አገልግሎት እንሰጣለን ብራዘር አረ ባንክ ውስጥ ብር የለንም ባክህ ለምን አፈታንም ጭራሽ ደሞ ብር ትፈልጋለህ እንዴ እንደዚህ አስፈራተህ አንተ አማል እንዴ በእናትህ ሲያስጠላ እኔ አቡ በዚህ ማለት ነበር ቆይ ማታ ርችቷን እንገናኛለን እሺ ቡሄ ሌላ ታሪክ ገብቷል አሬኛ ቤት መተው አብራችሁ ጽፈር ነበር ከለቀቀኝ ስፖርት ምናን ብይ ተፍ ተፍስል ነበር በዚህ አጋጣሚ እንኳን አደረሳችሁ ብያለሁ የመጀመሪያው ቦምብ ተወረወረ ቦምቡን እና ጀነራል ሳለ ፍትለፊት ላይ ወደቀ ቀጠለና ጥይት ተጀመረ ሩምታ ተጀመረ
ሰው የሞተ የወደቀ ያ ይሆነ እና ምንም ነገር የለም አቆማሉ። አሁን ወደ እኔ የተተኮሰ መሆኑን ያወቁት በደንብ ያወቁት የገባኝ አንዱ ነጋ እንዲህ ተኝቶ ስቴጅ ስር እንዲሆኑ ወደ እኔ ካላችሁ እንዲያነጣጥ ዲሳይ ወደ እኔ ነው ዞር ሲል ድንጋይ አገኘውና በድንጋይ መታሁት። ያ ወደ እኔ ማይነጣጥ ነው። አዎ በድንጋይ መታሁትና የራሱን ከላሽን ተቀብዬው ከኋላ ወደፊት ወጣሁና ስቴጁ ላይ ምንም ነገር የለም ተኩስ አቁም አልኩ። ይሄ ምስል ከሳች የሚባል ነገር አለ። በቃ አንደኛ አንተ ያ ጓደኛ ከዛ ተስቀየም ልጅ ጋር ፍቅር ጀመረ እና እንዴ ጓደኛ አይደል እንዴ ለምን አታስቆመው? ካንቺ ጋር ሲጀምር እሱ መቼ አስቆመኝ? ቻየው በባለፈው ቪዲዮ ላይ ላይቭ ኦፍ አቤል የገቢ ምንጭ ታወቀ ምናምን ብሎ ቪዲዮ ተሰርቶ ነበር። ለሱ ምላሽ ሰጥቷል። ሲስ ሰርጀሪ አሰራሽው እንዴ ብሎ አንድ ኮሜንት አድርጎለታል። እና ይገርማችኋል እኛም ድንግጠን ነበር። እና እኛም ድንግጠን ነበር ስል እኔም ድንግጬ ነበር አንዳንድ ጓደኞቼም ድንግጠው ነበር። ድንግጠናል የምር ነው ድንግጠናል። እንደዛ አይነት ጡት አይተናናቅም። ወድ አብሬሎች ዲ ቤተሰቦች የዛሬው ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። ያስተያየት ጥያቄ ካላችሁ ኮሜንት ላይ አድርጉ። ይሄን ቪዲዮ ላይክ ሳታደርጉ እንዳትወጡ። ቲንክስ ጊፍት ለሰጣችሁኝ ከልብ አመሰግናለሁ። እንዲሁም በሌላ ባሪ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።